እንደምን አላችሁ ተመልካቾቻችን፣ ይህ ዮሴፍ አዱኛ ካሳ ይባላለሁ። ዛሬ ደግሞ የምንማረው ባለፈው ከጀመርንበት ፓርት ነው፣ ቻፕተር ማለት ነው። ባለፈው ጊዜ ስንማር ያየነው የመጀመሪያው እንዴት ዳታቤዝ ዲፋይን እናደርጋለን፣ ያ ማለት ዳታቤዝ ሲስተሙን እንዴት እንሰራለን የሚል ነው። ይህን ለማድረግ መጀመሪያ ፕሮብለሙን አይደንቲፋይ ማድረግ አለብን ማለት ነው። ማንኛውንም ስራ ለመስራት ወይም ማንኛውንም ዳታቤዝ ለመስራት መጀመሪያ ፕሮብለሙን ማወቅ አለብን። ፕሮብለም የሚባለው የምንሰራው ስራ ምንድን ችግር ነው የሚፈታው የሚለውም ማለት ነው። እኛ አግሪ አድርገን የመጀመሪያ ዳታቤዝ የሰራ ነው ስቱደንት ማኔጅመንት ሲስተም የሚል ነው። ባለፈው ጊዜ አሳይቻችኋለሁ፣ ስኮል ሰርቨር ማኔጅመንት ስቱዲዮን አስጀምራችሁ ከዛ በኋላ ራይት ክሊክ አድርጋችሁ ዳታቤዝ ላይ ዳታቤዝ ኔሙን ስቱደንት ማኔጅመንት ሲስተም ማለት እንደምትችሉ ተነጋግረናል። ከዛ በኋላ ያየነው ምንድን ነው? ቴብል እንዴት ክሬት እናደርጋለን የሚል ነው። አንድን ቴብል ክሬት ስናደርግ እንደ ዳታቤዝ ስም ብቻ ሳይሆን የሚያስፈልገው የቴብሉ መጀመሪያ ስሙ ያስፈልገናል። ከዛ በቴብሉ የሚይዛቸው ኮለመኖች እና ሮዎች ያስፈልጋሉ። አሁን ይህንን እንዲሁ ግልጽ ለማድረግ ያክል ሮ እና ኮለመን ምንድን ነው የሚለውን ኤክስፕሌን አደርግላችኋለሁ። ሮ የሚባሉት አንድ ቴብል ሰርታችሁ ወደታች እንደዚህ የሚወርዱ ሲሆኑ ወደታች እንደዚህ የሚወርድ ሲሆን ኮለመን የሚባለው ደግሞ ወደ ጎን የሚሰመሩት ናቸው። ስለዚህ ወደ ጎን የሚሰመር መስመር አንድ ቴብል ላይ ኮለመን ይባላል ማለት ነው። ስለዚህ ከዚህ ወደዚህ የሚሄዱት ኮለመን ይባላሉ። ወደ ታች የሚመጣው ደግሞ የምናስገባው ዳታ ሮ እየተባለ ይጠራል ማለት ነው። ይህን ኮለመን አንድ ኮለመንን ስንሰራ መጀመሪያ ኮለመኑ የሚቀበለው የዳታ ምን አይነት መግለጽ መቻል አለብን። ምን አይነት ዳታ ነው የሚቀበለው? ቁጥር ነው የሚቀበለው ወይንስ ፊደል ነው የሚቀበለው የሚለው ማለት ነው። ቁጥር ከተቀበለ ኒውሜሪክ ወይም ነምበር ይባላል። ስለዚህ ዳታ ታይፑ አይዘር ኢንትጀር፣ ደሲማል፣ ፍሎት እያልን እንጠራዋለን። የቁጥርና የፊደል ጥርቅም አንድ ላይ ደግሞ ከሆነ ቫሪያብል ካራክተር ይባላል ማለት ነው። ስለዚህ ኮለመኖቻችንን አይደንቲፋይ እናደርጋለን። ከዛ በኋላ ለእያንዳንዱ ኮለመን ዳታ ታይፕ እንሰጠዋለን ማለት ነው። ከዚህ በተጨማሪ አንድ መርሳት የሌለብን እያንዳንዱ ዳታ ታይፕ ወይም ደግሞ የምናስገባው ዳታ ስንት ነው የሚይዘው፣ ስንት ካራክተር ነው፣ ስንት ቢት ነው የሚይዘው የሚለውን ስፔሲፋይ ማድረግ እንችላለን። ለምሳሌ አሁን ኢንትጀር የሚይዘው 4 ባይት ነው። ስለዚህ ከሱ ከፍ ያለ መያዝ ከፈለግን ደግሞ ሎንግ እንለዋለን ማለት ነው። እንዲህ እያደረግን መቀጠል እንችላለን ማለት ነው። ይህንን ዳታ ለማስቀመጥ መጀመሪያ ዳታ ታይፑን፣ መጀመሪያ ኮለመን ኔሙን፣ ከዛ ዳታ ታይፑን፣ ከዛ በኋላ ደግሞ ሳይዙን ስፔሲፋይ እናደርጋለን ማለት ነው። ቴክስት ከሆነ ደግሞ ቫርካር ወይም ካር ብለነው ሳይዙን እንነግረዋለን ማለት ነው። ይህንን ካደረግን በኋላ አንድን ቴብል ጽፈን ጨረስን ማለት ነው። ከጨረስን በኋላ የምናደርገው ምንድን ነው? ኪ አሳይን እናደርግለታለን፣ ፕራይመሪ ኪ የሚባለው ማለት ነው። ፕራይመሪ ኪ አሳይን እናደርግለታለን። ያ ማለት ቴብሉ እንዳይደጋገም የሚያደርግብን ማለት ነው። ብዙ ኪዎች አሉ። አሁን ኤክስፕሌን ቱ ዩ ኢን ዴፕዝ እነሱን በደንብ ኤክስፕሌን እያደረግኩላችሁ አንድ በአንድ እያየናቸው እንመጣለን ማለት ነው። ስለዚህ ይህንን እንዴት ስፔሲፋይ እንደምናደርግ ባለፈው ጊዜ አይተናል። አንድ ጊዜ እደግምላችኋለሁ። ምንድነው መጀመሪያ ያደረግነው? ወደዚህ እንምጣና ወደ ስኮል ሰርቨር ማኔጅመንት ስቱዲዮ ላምጣችሁና ስኮል ሰርቨር ማኔጅመንት ስቱዲዮን ከፍታችሁ እዚህ ጋር ላምጣው ትንሽ እንዲታያችሁ ማለት ነው። ስኮል ሰርቨር ማኔጅመንት ስቱዲዮ ላይ ከፍተን ምንድነው ያደረግነው? መጀመሪያ ይህን ስቱደንት ማኔጅመንት የሚለውን ላጥፋውና ከመጀመሪያው እንዴት እንደምጀምር አሳያችኋለሁ። ከዛ በኋላ ግልጽ እየሆነላችሁ ይመጣል ማለት ነው። ኦኬ አሁን አንድን ዳታቤዝ ማኔጅመንት ለመስራት ምንድን ነው የምታደርጉት? ራይት ክሊክ ቴብል ላይ ከዛ በኋላ ኒው ዳታቤዝ ትሉትና ስሙን ትሰጡታላችሁ ማለት ነው። እዚህ ጋር ስሙን ስትሰጡት የሚታያችሁ እንትን አለ። እዚህ እንደምታዩት የመጀመሪያ ጄኔራል የሚል አለ፣ ከዛ ኦፕሽን የሚባል አለ፣ ፋይል ግሩፕ የሚባል አለ። ኦፕሽን እና ፋይል ግሩፕን ዳታቤዝ አድሚኒስትሬሽን ላይ ሳስተምራችሁ ታዩታላችሁ። አሁን ግን የምናየው ምንድን ነው? ስም እንሰጠዋለን። ማንኛውንም ዳታቤዝ ስንሰራ ሁለት ፋይሎች አብረው ክሬት ይደረጋሉ። የመጀመሪያው ፋይል ማስተር ፋይል ይባላል። እዚህ ጋር የምታዩት ማስተር ፋይል የሚባለው የመጀመሪያው ፕራይመሪ ፋይል ወይም ማስተር ፋይል ይባላል። ይህ የመጀመሪያው ፋይል ነው። ኤክስቴንሽኑ የፋይሉ ኤክስቴንሽን ኤምዲኤፍ የሚል ኤክስቴንሽን አለው ማለት ነው። ሁለተኛው ፋይል ደግሞ ሎክ ፋይል ይባላል። ኤልዲኤፍ የሚባል ኤክስቴንሽን አለው። እነዚህ ሁለት ፋይሎች አውቶማቲካሊ ይፈጠራሉ። የት ጋ ነው የተቀመጡት የሚለውን ለማየት እዚህ ጋር ፓዝ የሚለውን ኤክስቴንድ ብታደርጉት ታዩታላችሁ ማለት ነው። ስለዚህ ሁለት ፋይሎች ይፈጠራሉ፣ ኤልዲኤፍ እና ኤምዲኤፍ ፋይል የሚባሉ ስሙን ትሰጡታላችሁ። ባይ ዲፎልት እዚህ ውስጥ ያስቀምጥላችኋል ማለት ነው። እናንተ ግን ያሉበትን ቦታቸውን መቀየር ትችላላችሁ። ይሄ ኦፕሽን አለው ማለት ነው። ስለዚህ ይችን አሁን እዚህ ጋር መጥቼ እኔ ይችን ኢንተለሰንሷን እዚህ ያለችዋን 3.1 ክሊክ ባደርጋት አውቶማቲካሊ የት ጋር ነው የምታስቀምጠው የሚለውን ይነግረኛል። ስለዚህ የምፈልግበት ቦታ ሄጄ ማስቀመጥ እችላለሁ ማለት ነው። አሁን ግን ምን አደርጋለሁ? ለምሳሌ እዚህ ጋር ልምጣና ኒው ዳታቤዝ እለዋለሁ፣ ስሙን እሰጠዋለሁ፣ ከዛ በኋላ ኦኬ እለዋለሁ ማለት ነው። ዳታቤዙ ካለ አለ ክሬት ማድረግ አትችልም ይለኛል፣ ከሌለ ግን ክሬት ያደርግልኛል ማለት ነው። አሁን እንደምታዩት
ስኩል ማኔጅመንት የሚለው ኦልሬዲ ክሬት ተደርጓል ማለት ነው። ስለዚህ የመጀመሪያው ስቴፓችን ምንድነው? ስቱደንት ማኔጅመንት የሚለው ማለት ነው። የመጀመሪያው ስቴፓችን ምንድነው? ስሙን እንመርጣለን፣ ዳታቤስ ስም እንሰጠውና ክሬት እናደርጋለን ማለት ነው። አንድ ዳታቤስ ክሬት ማድረግ ማለት አንድ ፐብሊክ ስቶሬጅ እንደመስራት ነው ብላችሁ ሰዱት። ስለዚህ ያንን ጨረስኩ። ይሄን ከጨረስኩ በኋላ ምንድነው ማደርገው? እዚህ SQL ሰርቨር ላይ መጣና ስቱደንት ማኔጅመንት የሚለውን ኤክስፓንድ አደርጋለሁ ማለት ነው። ከዛ የፈለኩትን ኦብጀክት መፍጠር እችላለሁ። አንድ ዳታቤስ ውስጥ እቃ እንዲቀመጥልኝ ከፈለኩኝ ምንድነው ማደርገው? ቴብል ክሬት ማድረግ አለብኝ ማለት ነው። ስለዚህ ቴብል ማለት የሮው እና የኮለምን ጥርቅም ነው ማለት ነው። ኮለምን የሚባለው ወደ ጎንድን ያለው ነው፣ ሮው የሚባለው ደግሞ ወደ ታች ያለው ነው። ይሄንን አንድ ባንድ አሳያችኋለሁ ማለት ነው። ስለዚህ አንድን ቴብል ከመፍጠር በፊት ምን ያስፈልገኛል? ኮለምን ያስፈልገኛል። ለምሳሌ አንድ የተማሪ ሪከርድ ለመስራት የመጀመሪያ የሚያስፈልገኝ ምንድነው? ስቱደንት አይዲ ነው። ዳታ ታይፑን ምን አይነት ታይፕ ነው? አንድ ተማሪ ቁጥር የምንሰጥ ከሆነ የተማሪውን አይዲ በቁጥር የምንጽፍ ከሆነ ኢንትጀር እንለዋለን ማለት ነው። ከዛ ፈርስት ኔም ያስፈልገኛል፣ ዳታ ታይፑን ቫርካር እለዋለሁ። ላስት ኔም ያስፈልገኛል፣ ዳታ ታይፑን ቫርካር እለዋለሁ። ይህን ኤክስፕሌን ላደርግላችሁ ነው። ከዛ ጀንደር የሚላለኝ ይህንን ካር ዋን አልኩት። ከዛ በኋላ ኤጅ የሚለውን ኢንት እለዋለሁ። አሁን ይህንን ኤክስፕሌን ላደርግላችሁ፣ እዚህ ጋር የተዘረዘሩ በሙሉ ኮለመኖች ናቸው ማለት ነው። አሁን ይህንን መጀመሪያ ሴቭ ላድርገው፣ ስቱደንት ልበለው። ከዛ ኤክስፕሌን ባደርግላችሁ፣ ሴቭ ካረኩ በኋላ ኤክስፕሌን ባደርግላችሁ ይመረጣል። ቴብሉን ክሬት አድርጌያለሁ፣ ሴቭ አድርጌዋለሁ። እስኪ ልየው። ቅድም እንደነገርኳችሁ ወደ ጎድን የሚጻፉት እነዚህ ምን ይባላሉ ብያችኋለሁኝ? ኮለመን ይባላሉ። እዚህ ጋር ያሉት እነዚህ ለምሳሌ አሁን እንደምታዩት ስቱደንት አይዲ፣ ፈርስት ኔም፣ ላስት ኔም፣ ጀንደር፣ ኤጅ እያለ ወደ ጎን የሚጻፍ ከሆነ ኮለመን ይባላል ማለት ነው። ስለዚህ እዚህ ጋር የጻፍኳቸው ነገሮች ሴቭ አድርጌያቸው በኋላ ላይ ይህንን ቴብል ረን ሳደርገው የማገኛቸው ኮለመን ይባላሉ ማለት ነው። እያንዳንዱ ኮለመን ዳታ ታይፕ እና ሳይዝ አለው። ኢንትጀር ባይ ዲፎልት ፎር ባይት ነው ብያችኋለሁ። ቢት እና ባይት ምን ማለት እንደሆነ እንግዲህ ኢንተርኔት ላይ ገብታችሁ ማየት ትችላላችሁ። ግን እያንዳንዱ ዳታ ሲቀመጥ በዚሮ ኤንድ ዋን ነው ሪፕሬዘንት የሚደረገው ማንኛውም እናስቀምጠው ኮምፒውተር ላይ ማለት ነው። እና ያ ቢት እያንዳንዷ ፍራክሽን ቢት እየተባለች ትጠራለች ማለት ነው። እና ይሄ ፎር ባይት ይዛል። ወደ ታች ስንመጣ ፈርስት ኔም ቫርካር የሚል ሰጥቼዋለሁ። ቫርካር ማለት ምን ማለት ነው? እንደ ስሙ እርዝመትና ማነስ ይህንን ቦታ እስከ 50 ድረስ ማክሲመም ይሄድ ያዝልኝ ብዬ እየነገርኩት ነው ማለት ነው። ለምሳሌ እዚህ ጋር ስቱደንት አይዲውን 1212 ልበለው እና ስሙን ኤ ብለው 49 ሪከርድ ሴቭ ማድረግ እችላለሁ ማለት ነው። አውቶማቲካሊ ሲስተሙ ምን ያደርግልኛል? ኤ አንድ ከሆነች አንድ ብቻ ካራክተር ሴቭ ያደርጋል። ቢ ኤ ቢ ሲ ከሆነ ደግሞ እንደዛው ቫሪ እያደረገ ያስቀምጥልኛል ማለት ነው። ስለዚህ ይህንን አሁን ዮሴፍ ብለው 6 ካራክተር ያስቀምጥልኛል ማለት ነው። ከስድስቱ ውጭ ያለውን ቦታ አይይዘውም ማለት ነው። ስሜን ካሳይል በለው። ኦኬ፣ ጀንደር ሜል ይላል። ኤጅ ደግሞ የፈለኩትን ኤጅ ጽፍለታለሁ ማለት ነው። ስለዚህ እንደዚህ አድርጌ አውቶማቲካሊ ስጽፍለት ሴቭ ያደርጋል። ስለዚህ ቫሪያብል ካራክተር ማለት እንደ ቁጥሩ ብዛትና እርዝመት እንደሚገባለት ብዛትና እርዝመት ቫሪ የሚያደርግ ሲሆን፣ ካር የሚባለው ግን ፊክስድ የሆነ ማለት ነው። ለምሳሌ ይሄንን ኢንስተድ ኦፍ ቫርካር ካር ብለው ኖሮ ዮሴፍን ስጽፍ 6 ካራክተር ብቻ ሳይሆን ሴቭ የሚጠቀም የነበረው 50 ካራክተር ነበር ማለት ነው። ከዛ ኤጅ የሚለውን ኢንትጀር ብየዋለሁ፣ ምክንያቱም እድሜ በቁጥር ስለሚጻፍ ማለት ነው። ይህንን ከጨረስኩ በኋላ ሴቭ አድርገዋለሁ። ሴቭ አድርጌ ዳታውን ማስገባት ከፈለግኩ ቴብሉ ላይ መጣና መጀመሪያ ይችን ቴብል የምትለው ኤክስቴንድ ታደርጋላችሁ። አንድ ጊዜ ልድገምላችሁ። ቴብል ላይ መታችሁ ራይት ክሊክ አድርጋችሁ ኒው ቴብል ትሎታላችሁ። ኒው ቴብል ከሰራችሁ በኋላ ምንድነው የምታደርጉት? ቴብሉን እንደዚህ አይነት ሆኖ ይመጣላችኋል ማለት ነው። ሶሪ አንድ ጊዜ ልምጣ። ይሄ ቴብል እንዴት ሆኖ ይመጣል ማለት ነው? ልክ እንደዚህ ሆኖ ይመጣላችኋል ማለት ነው። ከዛ በኋላ እነዚህን ኮለመኖች ታስገባላችሁ፣ ዳታ ታይፑን ትነግሩታላችሁ። ከዚህ በተጨማሪ አንድ ነገር ማድረግ ያለባችሁ ይሄ እያንዳንዱ ተማሪ ዩኒክሊ አይደንቲፋይ የሚያደርገው ያ ማለት ተማሪውን በዩኒክ አድርጎ ወይንም ደግሞ በአማርኛ ለመግለጽ ትንሽ ከባድ ነው የሚሆነው። አንድ ተማሪ ከሌላው ተማሪ የሚለይበት በምኑ ነው ቢባል በስቱደንት አይዲው ነው። ያ ስቱደንት አይዲ እንዳይደጋግም ለሌላ ተማሪ እንዳይሰጥ ከፈለጋችሁ ሴት አዝ ፕራይመሪ ኪ እንለዋለን ማለት ነው። እዚህ አሜሪካ የምንኖር ሰዎች ፕራይመሪ ኪያችን ሶሻል ሴኩሪቲ ነምበር እንደሆነ ሁሉ ማለት ነው። ስለዚህ አንድ ሰው ዩኒክ የሆነ ሶሻል ሴኩሪቲ ነምበር እንዳለው እዚህም ጋር መተን ደግሞ ዩኒክ የሆነ አይዲ ነምበር እንሰጠው እና ሴቭ እንለዋለን። ሴቭ ስናደርገው አውቶማቲካሊ እዚህ ቴብል ውስጥ መጥቶ ሴቭ ያደርግልናል ማለት ነው። ይህ ቴብል ያለውን ኮለመን ለማየት ከፈለግን እዚቹ ቴብል ላይ መተን ኤክስቴንድ ስናደርገው ኮለመኖቹ እነማን ነማን ናቸው፣ ፕራይመሪ ኪዩ ይታያቸዋል። እዚህ ጋር ቁልፍ የምትመስለዋ እሱን ያስገባልናል ማለት ነው። ዳታ ለማስገባት ከፈለግን ደግሞ ራይት ክሊክ አድርገን እዚህ ጋር የተዘረዘሩትን ዝም ብላችሁ ስታያቸው ይነግሯቸዋል።
የመጀመሪያው ምን ይላል ኒው ቴብል ይላል አዲስ ቴብል መፍጠር ከፈለግን ነው ሁለተኛ ዲዛይኑን ማየት ቀድም የሰራንበትን ዲዛይን ሞዲፋይ ማድረግ ከፈለግኩ ኢንስቴድ አሁን ለምሳሌ እዚህ ዲዛይን የሚለው መጥቼ ኢንስቴድ ኦፍ ኤፍ ኔም ፈርስት ኔም ማለት ብፈልግ ማለት ነው እዚህ ጋር ጽፌ ከዛ ማስተካከል እንዲችል ራይት ክሊክ አድርጌ ዲዛይን ላይ እመጣለሁ ሴሌክት ቶፕ 1000 ሮውስ ይላል 1000 ሮ 5 ሚሊዮን ሪከርድ ቢኖራችሁ የመጀመሪያዎቹን 1000 ሮዎች 1000 ሪከርዶች አሳየለ ማለት ነው ይሄ ደግሞ ኤዲት ነው የሚለው ኤዲት ቶፕ 200 ሪከርድ ይላል ስለዚህ የመጀመሪያዎቹን 200 ሪከርዶች ኤዲት እንድታደርጉ ይነግራችኋል ማለት ነው ኢንስቴድ ኦፍ አሁን ለምሳሌ እዚህ ጋር መጥቼ አይ እድሜው 32 ሳይሆን 33 ነው ማለት ከፈለኩኝ 33 ለዋለው ማለት ነው ሌላ ለማስገባት እዚች ጋር መጥቼ 12 13 ለዋለው ስሙን ኤልሳ ለዋለው እዚህ ላስት ኔሟን ጋሻው አልኩት ከዛ ፊሜል ላት አለው 23 ብዬ ጽፋለሁ ማለት ነው ከዛ በኋላ 12 14 ኦኬ ኤልሳ አበበ ከበደ ሜል 35 አልኩት እንዲህ ያላችሁ ሪከርድ ማስገባት ትችላላችሁ ማለት ነው ይሄ የመጀመሪያው ታይፕ ኦፍ ሪከርድ ነው አሁን አንድ ተማሪ ከዚህ በተጨማሪ አሁን ምን እናየው ምንድነው ኦ ዩ ኖ ዋት አንድ ተማሪ ከዚህ በተጨማሪ ለሚ ክሎዝ ኤቭሪቲንግ and then that way will not bother you okay ኦኬ አንድ ተማሪ ከዚህ በተጨማሪ ዲፓርትመንት እና ዲፓርትመንት አይዲ እና ዲፓርትመንት ኔም ያስፈልገዋል ስለዚህ አስተካክል ቴብልን ከተባልኩ ምን አደርጋለሁ ማለት ነው እዚህ ጋር መጥቼ ዲፓርትመንት ኔም ዲፓርትመንት አይዲ ልበለው መጀመሪያ ስትጽፉ ስሙን ስትጽፉ ኮለመን ኔሙን በተቻለ መጠን ስፔስ ባትሰጡ ይመረጣል ስለዚህ ዲፓርትመንት አይዲውን ኢንት አልኩት እዚህ ጋር መጥቼ ዲፓርትመንት ኔም ባርካር 50 ለዋለው ማለት ነው አሁን ይሄንን ሴቭ ላድርገው አሁንም ድጋሜ ሴቭ አደረኩት አሁን ወደ እዚህኛው መጥቼ እንደገና ኤዲት ባደርገው ዲፓርትመንት አይዲ እና ዲፓርትመንት ኔም እንደዚህ ሆኖ ይመጡልኛል ማለት ነው አሁን ስለዚህ ዲፓርትመንት አይዲ እዚህ ጋር አለኝ ዲፓርትመንት ኔም እዚህ ጋር አለኝ ማለት ነው እንዲህ ያደረግን ቴብል ክሬት ማድረግ እንደምንችል ባለፈው አይተናል ማለት ነው አሁን ወደ ዋናው ቁም ነገር ስንመጣ ኖርማላይዜሽን የሚባለውን እናያለን ኖርማላይዜሽን ማለት ምን ማለት ነው ኖርማላይዝ ማለት ምን ማለት ነው የሚለውን እናያለን ማለት ነው ከዛ በኋላ ግልጽ ይሆነልን ይመጣል ማለት ነው አሁን ማንኛውንም አፕሊኬሽን ስትሰሩ አክቹአሊ ሪሊ የሆነውንም ላይፋችንን ብንመጣ የመጀመሪያው ነገር ምን ማድረግ ነው ያለብን ሪሊ የምንሰራው ነገር ያስፈልጋል ወይስ አያስፈልግም የሚለውን አይደንቲፋይ ማድረግ ነው ያ ፕሮብለም አይደንቲፊኬሽን ይባላል ፕሮብለም አይደንቲፋይ ካደረግን በኋላ ዳታቤስ ስም እንሰጠዋለን ዳታቤስ ከሰራን በኋላ ቴብል ክሬት እናደርጋለን ቴብል ክሬት ካደረግን ለማድረግ ኮለመኖችን ስፔሲፋይ እናደርጋለን ዳታ ታይፑን ስፔሲፋይ እናደርጋለን ሳይዙን ስፔሲፋይ እናደርጋለን ስለዚህ እንዳደርገን ቴብል መስራት እንችላለን ምን ሰራው ቴብል ግን አንድ ብቻ ሳይሆን ብዙ ነው ለምሳሌ አሁን እዚህ ጋር ልምጣና ወደ ታች ልምጣና አሁን አንድ ቴብል ለምሳሌ የስቱደንትን ቴብል ስራ ብባል ምንድነው ያደረኩት ኮለመኖቹ እንደዚህ አድርጌ አይደንቲፋይ አደረኳቸው ማለት ነው ስቱደንት አይዲ ፈርስት ኔም ላስት ኔም ኤጅ ኮርስ ምናምን የሚባሉ ጨመርኩበት ማለት ነው እንዲህ አድርጎ መስራት ዲፋይኒንግ ቴብልስ ኤንድ ኮለመንስ ይባላል ማለት ነው ለእያንዳንዱ ኮለመን ደግሞ ዳታ ታይፕ ስፔሲፋይ አደረግለታለሁ ለምሳሌ ስቱደንት አይዲ አለኝ እዚህ ጋር ኢንታልኩት ፈርስት ኔም ላስት ኔም ይያልኩ መጣሁኝ ማለት ነው አንድ ተማሪ ደግሞ ኮርስ መውሰድ አለበት አልኩና ኮርስ ነምበር እንዲወስድ አደረኩት ለእያንዳንዱ ተማሪ ግሬድ ሰጠሁት ይሄንን አድርገን ስንሰራ ይሄ ምን ይባላል ማለት ነው ዲፋይኒንግ ዳታ ታይፕስ ኤንድ ኮለመንስ ማለት ነው መጀመሪያ ቴብሉን ላይ ዲፋይን አድርጌዋለሁ ስቱደንት የሚባል ቴብል አለኝ ከዛ በኋላ ዳታ ታይፕ አለኝ ያን ይሄ ስቱደንት የሚባለው ቴብል እነዚህን ኮለመኖች ይዛል እነዚህ ዳታ ታይፖች ለእያንዳንዱ አላቸው ማለት ነው አሁን ግን ትልቅ ችግር አለ ምክንያቱም ቅድም እንደነገርኳችሁ አንድ ተማሪ ሪከርድ መደጋገም የለበትም የሚል ፕሪንሲፕል መጥቷል ያ ፕሪንሲፕል ፕራይመሪ ኪ የሚባለው ፕሪንሲፕል ነው ማለት ነው ስለዚህ ይሄንን ቴብል እንደዚህ አድርጌ ዲፋይን ካደረኩት በኋላ ትልቁ ችግር ምንድነው የሚሆነው የሚደጋገም ነገር ይኖራል ያ ማለት ምን ማለት ነው አንድ ተማሪ ብዙ ኮርስ መውሰድ ይችላል ስለዚህ ኮርስ ነምበር እና ግሬድ በመኖራቸው ሪከርዱ ሊደጋገምብኝ ነው ይሄንን አቮይድ ለማድረግ ምን አደርጋለሁ ይሄንን ቴብል ለሁለት ከፍለዋለሁ ማለት ነው እነዚህን አውጥቼ ይሄንን ለማውጣት ደግሞ ምን አይነት ቴብል ይኖረኛል ማለት ነው እንደ አይነት ሪከርድ ይኖረኛል ማለት ነው therefore student id አለኝ first name አለኝ last name አለኝ age አለኝ course number grade faculty head faculty id እንዲህ ያለ ይቀጥላል ሁለተኛው ቴብል ላይ ደግሞ course number ነው course የሚባለው ቴብል ነው ማለት ነው still አሁን ድግግሙሹ አይቀርም ይሄ ማለት ምን ማለት መሰላችሁ አሁን ዳታ ላስገባብል እዚህ ጋር እንዴት አድርገውና first name እና last name እንኳን ተተነው 12 12 የሚባል ተማሪ አለኝ አልኩት ስሙ ዮሴፍ ነው የሚባለው አልኩት ላስት ኔሙን እንጨምረው ፎር ዚስ ማተር ከዛ ኮርስ ነምበሩ ማትስ 101 የሚባል አንድ ኮርስ ወስዷል ግሬዱ ኤ ነው አልኩት አሁን አይዲ ነምበሩ እንደምታዩት አንድ ነው
ሁለተኛ ላይ ዮሴፍ የሚባለው ሰው ኮርስ መውሰድ ከፈለገ አይዲ ነምበሩ አሁንም ድጋሚ አንድ ሊሆን ነው ማለት ነው። ስለዚህ ድግግሞሽ አለ ማለት ነው። ይህን ድግግሞሽ አቮይድ ለማድረግ ቴብሉን ቅድም እንደነገርኳችሁ ለሁለት ብሬክ እናደርገውና እነዚህን ወስደን አንድ ሌላ ቴብል ክሬት እናደርጋለን ማለት ነው። ስለዚህ እንደ አይነ ነገር ይመጣልናል ማለት ነው። ኮርስ አለን ስቱደንት ኮርስ የሚባላልን ኮርስ ነምበርን ከኮርስ ቴብል ላይ ይወስዳል። ስቱደንት አይዲን ከስቱደንት ቴብል ላይ ይወስዳል። አያችሁ ትታያችኋል አይደል? ስለዚህ ከዛ በኋላ ለእያንዳንዱ ግሬድ እንሰጣለን ማለት ነው። እነዚህ ሁለቱ በአንድ ላይ ፕራይመሪ ኪ ይሆናሉ ማለት ነው። እኛ እንዳይደጋገም የምንጥረው አሁን ሁለቱም በአንድ ላይ አድርገን ነው ማለት ነው። ስለዚህ እዚህ ጋር ስንመጣ ያ የቅድሙ ድግግሞሽ ይጠፋል ማለት ነው። አሁን እዚህ ጋር አንድ እንድታውቁልኝ የምፈልገው ምንድን ነው? መጀመሪያ ላይ ያለው ይቺ ስቱደንት አይዲ የምትባለዋ ፕራይመሪ ኪ ትባላለች ስቱደንት ቴብል ውስጥ። እዚህ ለአንድ ተማሪ ግሬድ ስንሰጥ ግን ስቱደንት አይዲን ተውሷት ከስቱደንት ተውሷት ስለሚመጣ ይቺ ፎሬን ኪ ትባላለች። ምክንያቱም ውጫዊ ስለሆነች ፎሬን ይባላል ማለት ነው። ወደዚህ ስንመጣ ደግሞ ኮርስ ነምበር ላይ ስንመጣ ይሄ ኮርስ ነምበር ለኮርስ ቴብል ፕራይመሪ ኪ ነው። ኮርስ ነምበርን ተውሶ ስለሆነ የመጣው ይሄ ስቱደንት ኮርስ የሚለው ይሄ ደግሞ ፎሬን ኪ ወይም ደግሞ ውጫዊ ኪ እየተባለ ይጠራል ማለት ነው። ከዛ ኢንስትራክተር የሚል ኮለምን እንጨምራለን። እንዲህ ስናደርግ የመጀመሪያውን ፈርስት ኖርማል ፎርም የሚባለውን አቺቭ አደረግን ተብሎ ይጠራል ማለት ነው። ኖርማላይዜሽን አምስት አይነት ኖርማላይዜሽን ነው ያለው። እሱን እንግዲህ የዲዛይን ኮንሰፕት ስትማሩ ትማሩታላችሁ ማለት ነው። አሁን የመጀመሪያውን ፎርም ኖርማላይዜሽን ጨርሰናል። ማንን አስወግደን ማለት ነው? እነዚህን ሁለቱን አስወግደን ስለዚህ ስንት ቴብል ፈጥረናል? ሶስት ቴብል ፈጥረናል ማለት ነው። እስቲል ችግር አለው። ምክንያቱም ዲፓርትመንት አይዲ እና ዲፓርትመንት ኔም አለን። ዲፓርትመንት ፋክልቲ አይዲ እና ፋክልቲ ኔም አለን። አሁን አንድን ዲፓርትመንት አይዲ ባወቅኩት ቁጥር ዲፓርትመንት ኔሙን ማወቅ እችላለሁ፣ የዲፓርትመንት ሄዱን ማወቅ እችላለሁ። ስለዚህ ዲፓርትመንት አይዲን ሳውቅ ዲፓርትመንት ኔም እና ዲፓርትመንት ሄድ የማውቅ ከሆነ ይሄ ትራንዚሽናል ወይም ፓርሻል ዲፔንዳንሲ እየተባለ ይጠራል ማለት ነው። ፓርሻል ዲፔንዳንሲ አቮይድ ለማድረግ አሁንም ኖርማላይዝ እናደርገዋለን። ያ ማለት ቴብሎቹ እንዳይደጋገር ሪከርዱ እንዳይደጋግምብን እንዲህ እናደርገዋለን ማለት ነው። ይህንን እንግዲህ ኢንዴቭዝ ለማወቅ ከፈለጋችሁ ዌብሳይታችን ላይ ማኑዋል ስለተዘጋጀላችሁ ገብታችሁ ሬጅስተር አድርጋችሁ ፎር ፍሪ ማግኘት ትችላላችሁ ማለት ነው። እንዲህ አድርገን ቴብሎቹን ብሬክ እያደረግን እንመጣለን ማለት ነው። ልክ ይህንን እንደጨረስን ለእያንዳንዱ ቴብል ኪ አሳይን እናደርግለታለን ማለት ነው። ፕራይመሪ ኪ እዚህ ጋር ስንመጣ አንድ ኪ ብቻ ነው አሳይን ያደረግነው፣ ስቱደንት አይዲ የሚባል የማለት ማለት ነው። ይህንን ስቱደንት የሚባለውን ሪከርድ እያንዳንዱ ተማሪ ዩኒክሊ አይደንቲፋይ የሚያደርገው ወይም ደግሞ አንድን ተማሪ እንዳይደጋገም ሪከርዱ የሚያደርገው ወይም ለሌላ ሰው እንዳይሰጥ የሚያደርገው ስቱደንት አይዲ ነው አለን። ኮርስ ላይ ደግሞ ስንመጣ እያንዳንዱ ኮርስ ዩኒክሊ አይደንቲፋይ የሚደረገው በኮርስ ነምበር ነው ብለናል። ስቱደንት ኮርስ ማለት ግሬድ ሲሰጠው አንድ ተማሪ አንድን ኮርስ አንድ ጊዜ ብቻ ይወስዳል። ስለዚህ ኮርስ ነምበሩ እና ስቱደንት አይዲው እንዳይደጋገም ብቻ ጥረት እናደርጋለን ማለት ነው። ኢንስትራክተር ላይ ስንመጣ ኢንስትራክተር አይዲ የሚላለን። እነዚህን ትራንስፎርም አድርገናቸው እንደ አይነት ቴብል ክሬት እናደርጋለን ማለት ነው። ይሄ ዲፋይኒንግ ኪ ይባላል። እያንዳንዱ ኪ የራሱ ኪ፣ ለምሳሌ አንድ ተማሪ ተማሪ ለመባል ስቱደንት አይዲ ያስፈልገዋል። ይሄ ፕራይመሪ ኪ ይባላል። ይህ እዚህ ጋር ስንመጣ ግን ኮርስ ስንሰጥ ነው ለአንድ ተማሪ ግሬድ የምንሰጠው እና ኮርስ ነምበርን ከኮርስ ስቱደንት አይዲን ከስቱደንት ተውሶ ስለሚመጣ እነዚህ ደግሞ ፎሬን ኪስ እየተባሉ ይጠራሉ። ሁለት ኪዎች ደግሞ ስላሉት ሁለቱም ኪዎች ኮምፖዚት ኪ እየተባሉ ይጠራሉ ማለት ነው። እንግዲህ ይህንን ከጨረስን በኋላ አንዱን ቴብል ከአንደኛው ቴብል ጋር ሪሌሽንሽፕ እንፈጥርና እንሰራለን ማለት ነው። አሁን የእኛ ከዚህ በኋላ ያለን ኮርስ ምንድን ነው የሚያደርገው? እነዚህን ቴብሎች እንዴት ነው ክሬት የማደርገው? እነዚህን ቴብሎች ሪሌሽንሽፕ እንዴት ነው የምፈጥረው የሚለውን አንድ በአንድ እናያለን ማለት ነው። ይህንን ለማየት የሚቀጥለውን ቪዲዮ እንድትከታተሉ በአክብሮት እንጋብዛለን። ይህንን ቪዲዮ ለማንኛውም አበሻ ወይንም ደግሞ አማርኛ መናገር የሚችል ሰው እያስተላለፋችሁ ከእውቀቱ እንዲቋደስ በአክብሮት እንጠይቃለን። ይህ በአዮቤ ዳትካም በነፃ ተዘጋጅቶ በአማርኛ የቀረበ ቪዲዮ ነው። እናመሰግናለን።